ሌሎች ደግሞ የተለያዩ አይነት ውሻዎች ምናልባት ካሉ ደግሞ እነሱን እንመልከታቸው። ይሄኛው ውሻ ምን ይባላል? እንዲሁም ደግሞ ምን ያክል ዓመት ላይ ስንመለከተው ትልቅ ነውና? ትልቅ ነው በጣም አሁን ትልቅ ነው። እንኳን አሁን 2 ዓመት ከ6 ወሩ ነው። ጀርመን ሼፐርድ ይባላል። ይሄ ቀጣ ከጀርመን ነው ኢምፖርት የተደረገው። ሁለት ናቸው፣ ወንዱም ሴቱም አንድ ላይ ነው የመጡት። እነዚህ ውሾች በብዛት ይታወቃሉ እዚህ ሀገር ላይ። ኳሊቲያቸው በአሪፍ ኳሊቲ የሚባሉት እነዚህ ናቸው። ኪንግ ሼፐርድ የሚባሉም አሉ። እነዚህ ደብል ኮት ናቸው። ጀርመን ሼፐርድ እንግዲህ ብዙ ለሰው መናገር ከባድ ነው፣ ያው ይታወቃል በደንብ። በትሬኒንግ የወሰደ ውሻ ነው። አብዛኛውን ጊዜ ለጥበቃ ከቤተሰብ ጋር አብሮ ለመኖር ለጋርዶግነት እውር እስከ መምራት ድረስ ምናምን ነገር የሚደርሱ ውሾች ናቸው። ትሬን ካደረግሻቸው የተለያዩ አደንዛዥ እጾችን አነፍንፈው የፖሊስ ውሾች ፖሊሶች አብዛኞቹን ከጦር ኃይሎች ምናምን መተው የሚወስዱ አሉ ለስልጠና ማለት ነው። ስልጠና አድርገውላቸው የፖሊስ ውሻ ነው። በአጠቃላይ ቤት ውስጥ ደግሞ ብታሳድጉ ጥሩ ፍሬንድ የሆነ ውሻ ነው። እንደ ጋርዶግ ይጠቅማል። ከቤተሰብ ጋር ከልጆች ጋር በጣም ፍሬንድ ሆኖ መኖር የሚችል ውሻ ነው። ዋጋው ምን ያክል ነው? ዋጋው ይሄኛው ደብል ኮት ነው እስከ 45000 ብር ድረስ ይችላል። እስከ 45000 ብር እንደዛ አይነት አላቸው። የተለያየ 3 አይነት ነው ያላቸው። ሲንግል ኮት የሚባል አለ። ሲንግል ኮት እስከ 15 እስከ 20000 ብር የሚሸጠው። ደብል ኮቶቹ ደግሞ ከ35000 ብር እስከ 40000 ብር እስከ 45000 ብር ድረስ ይሸጣል። ኪንግ የሚባለው ትልቁ ነው። በጣም ግዙፍ ነው። ፀጉርም አለው። እሱንም ታዩታላችሁ። እሱ ደግሞ እስከ 60000 ብር እስከ 50000 ብር ድረስ ይሸጣሉ።